በዚህ ሳምንት ዶሮ በጤነት በዋናነት ስለ ቢጫውባ እናነሳለን። አንዳንድ ሀገራት የቢጫውባ ክትባት ያልተከተበ ሰው ወደ ሀገራቸው እንዲገባ አይፈቅዱም። ምክንያቱ ምን ይሆን? የባለሙያ ማብራሪያ ይዘናል። የተለያዩ የአፍሪካ ሀገራት የኮቪድ-19 ክትባትን ለመስጠት እየተዘጋጁ ነው። የአንዳንዶቹን ተሞክሮም እንቃኛለን። ውፍረትን ለመቀነስ የሚረዱ ጤናማ የአኗኗር ለውጦችን የተመለከቱ ምክሮችም አካተናል። አብራችሁ እንድታመሹ በአክብሮት እንጋብዛለን። ሰላም እንዴት ሰነበታችሁ? ከአሜሪካ ድምጽ ኤደን ገረሞ ነኝ። ለዛሬ ስለ ቢጫውባ፣ ስለ ኮቪድ-19 እና ስለ ውፍረት በቀጣዮቹ 15 ደቂቃዎች ውስጥ አጠር ያሉ ዘገባዎችን የምናደርሳችሁ ይሆናል። ቢጫውባ ቫይረሱ በተቆራኛ ትንኝ በመነከስ የሚመጣ በሽታ ነው። የዓለም የጤና ድርጅት መረጃዎች እንደሚያመለክቱት ከሆነ 15 በመቶ የሚሆኑ በቢጫውባ የተጠቁ ሰዎች እጅግ አስከፊ ለሆነ የደም መፍሰስ፣ የሰውነት መንዘፍዘፍ፣ የሰውነት አካላት ስራዎቻቸውን ማቆም አንዳንዴም ለሞት ይዳረጋሉ። ቢጫውባ በዋናነት በምድር ወገብና በዚያ አቅራቢያ ባሉ የአፍሪካና የደቡብ አሜሪካ ሀገራት ጎልቶ ይታያል። እንደ አንጎላ፣ ኮትዲቯር፣ ናይጄሪያ ከመሳሰሉ ሀገራት የሚመጡ ተጓዦችም ብዙ ጊዜ የቢጫውባ ክትባት ማረጋገጫ እንዲያሳዩ ይጠየቃሉ። በናይጄሪያ ከወራት በፊት በቢጫውባ ወረርሽኝ የ170 ሰዎች ህይወት አልፏል። ኢፎክ ኤታግ ተከታትሎታል። ስመኝሽ ቆየ ታቀርብልናለች። ናይጄሪያዊው የመኪና ጣቢ ጆናታን ሴል የዛሬ 23 ዓመት በወባ አማካኝነት ከሰው ወደ ሰው ለሚተላለፈው የቢጫ ወባ በሽታ መድኃኒት ሳይገኝ በፊት በቫይረሱ ተይዞ ድኗል። በሽታው የያዘኝ ጊዜ ከንፈሮቼ፣ ምላሴና የአይኔ ብሌን ወደ ቢጫ ተቀይረው ነበረ። የማስመልሰው ሁሉ ቢጫ ሆኖ ነበረ። በወቅቱ የምሞት መሰለኝ፣ ግን እግዚአብሔር አድኖኛል። ወደ ሆስፒታል ሄጄ ጠብታና መድኃኒቶች ሰጥተውኛል። ናይጄሪያ ለቢጫ ወባ በሽታ የሚሆን ክትባት መስጠት የጀመረችው እንደ አውሮፓውያን አቆጣጠር ከ2004 ዓ.ም ጀምሮ ሲሆን ህፃናት ክትባቱን የሚወስዱት በነፃ ነው። ነገር ግን ከ2017 ዓ.ም ጀምሮ የተከሰተው የቢጫ ወባ ወረርሽኝ ብዙዎችን ለሞት ሲያበቃ በርካቶች ደግሞ እየተሰቃዩ ነው። የጤና ባለሙያዎች እንደሚሉት በናይጄሪያ በቫይረሱ በጣም ከተጠቁት ከተሞች መካከል አንዱ በሆነው ባውቺ ለምሳሌ ብዙ ወላጆች አሁንም ልጆቻቸውን አያስከትቡም። Out of the people that we sample ባደረግነው ትንሽ ዳሰሳ ያገኘነው ውጤት የሚያሳየው ናሙና ከወሰድንባቸው ግማሽ የሚሆኑት አለመከተባቸውን ነው። ናሙናውን የሰበሰብነው ከአምስት ዓመት በታች ከሆኑ ህፃናት ሲሆን ከግማሽ በላዩ አልተከተቡም። ግዴለሽነት ወላጆች ልጆቻቸውን ላለማስከተባቸው ዋናው ምክንያት ቢሆንም አንዳንድ ናይጄሪያውያን ባህላዊ ህክምና መምረጣቸውም ሌላው ምክንያት መሆኑን ከቢጫ ወባ ታሞ የዳነው አህመዱ መሐመድ ይናገራል። ከቅጠላቅጠል በሚገኙ መድኃኒቶች እናምናለን። ብዙ ጊዜ ወደ ሆስፒታል አንሄድም። እኛ የለመድነው ይህንኑ ነው። ህክምናውን ለማድረግ የመርፌ መውጊያው እሳት ውስጥ ይጨመራል። ከዚያ መርፌው ቀይ ሲሆን የቅጠል መድኃኒት አዋቂው መርፌ መውጊያው ላይ ጸሎት አድርጎ ደረት ላይ ይወጋል። ያለሱ እግዚአብሔር የሰጠው ስጦታ ነው። እንደ አይሻ ሩፋ ያሉ ከበሽታ የመከላከል አቅምን የሚያጠኑ ባለሙያዎች ብዙ ናይጄሪያኖች በህይወት ስካሉ ድረስ የመከላከል አቅም ያለውን የቢጫ ወባ ክትባት ለመውሰድ ፈቃደኛ መሆናቸውን ይናገራሉ። ሁሉም ሰው ስለ ክትባት ያውቃል ማለት እንችላለን። በአሁን ሰዓት ወደ ባህላዊ ህክምና የሚሄዱት በጣም ጥቂቶች ናቸው። የናይጄሪያ ፌዴራል መንግስት የፈረንጆቹ አዲስ አመት ከገባ ከጥር አጋማሽ ጀምሮ ከፍተኛ የቢጫ ወባ ክትባት ዘመቻ እያካሄደ ይገኛል። በኢፎክ ኢታንግ ለተጠናቀረው ዘገባ ስመኝሽ የቆየ ከፌርፋክስ ቨርጂኒያ። ዘጋቢዎቻችንን ለዘገባዎቻቸው እናመሰግናለን። በቢጫ ወባ ዙሪያ ልናውቃቸው የሚገቡ ነገሮች ምንድን ናቸው? አይሻ ሙአዙ ዶክተር ያዚድ በሽርን አነጋግራለች። የሎ ፊቫ ኢስ ኤ ዲዚዝ ኮንዲሽን ኮዝድ ባይ ኤ ቫይረስ። ቢጫ ወባ በቫይረስ ምክንያት የሚከሰት በሽታ ነው። የሰውነትን ሁነኛ አካላትን ያጠቃል። መጠሪያው በበሽታው የተያዘ ሰው ከሚያሳየው ምልክት የመጣ ነው። አይንን ቢጫ ያደርጋል። የበሽታው መንስኤ ቫይረስ ተሸካሚ የወባ ትንኞች ናቸው።
ትንኞችን በማስወገድ ከበሽታው መጠበቅ ይቻላል። ቀድሞ መከላከል ታሞ ከማገገም የሚመከር ነውና ከወባ ትንኞች ንክሻ ራስን ለማዳን አካባቢን ጽዱ ማድረግ ጠቃሚ ነው። ወደ መኝታ ከመምራት በፊት ትንኞችን የሚያሸሽ ቅባት ወይንም ሽታ መጠቀም፣ የወባ ትንኞች ወደ በረከቱበት ቦታ ከመምራት በፊት ደግሞ መላካለን የሚሸፍን አለባበስ ይመከራል። እጅግ ያላቸው ልብሶች ካልሆኑም ሙሉ ሱሪዎች ሊሆኑ ይችላሉ። ብቻ አካሎን ለትንኞች ንክሻ ያጋልጡ። የወባ ትንኞች አንድን ሰው ሲነክሱ ወይንም ሲነድፉ ወደ ሰውየው አካል በሽታ አምጪ ተህዋሲያንን ይለቃሉ። በጣም ጠቃሚው ነገር መከተብ መቻል ነው። ክትባቱ አንድን ሰው እስከ 10 ዓመት ድረስ ከበሽታው ይከላከልለታል። በየ10 ዓመቱ አንድ ሰው ክትባቱን ደግሞ መከተብ ይኖርበታል። በሽታው ይሄ ነው የሚባል ህክምና የለውም። ለህመሙ የሚሰጠው ህክምና በሽታው የሚያስከትላቸውን የህመም አይነቶች በመቀነስ ላይ ያነጣጠረ ነው። አንድ ሰው የራስ ምታት፣ ትኩሳት፣ ማቅለሽለሽ፣ አንዳንድ ጊዜም ትውከት ሊታዩበት ይችላሉ። ጥፍሮቹና አይኖቹ ቢጫ ይሆናሉ። የሰውነትና የእጅ መገጣጠሚያ ቁርጥማቶችን የመሰሉ ምልክቶችን ያስተናግዳል። መድኃኒቶቹን የምንጠቀመው ወይንም የምናዘው በሽታው ከነዚህ ምልክቶች የትኞቹን እያሳየ እንደሆነ በማስተዋል ነው። በቢጫው ባይት ያዘን ሰው ከመደበኛው ወባ በሽተኛ የምንለየው የበሽተኛውን አይን ቀለም በማየት ነው። የበሽተኛው አይን ወደ ቢጫ መቀየር በመደበኛ የወባ በሽተኞች ላይም ሊታይ ይችላል። ሆኖም እንደ ቢጫው ወባ በሽተኞች የበዛ አይሆንም። ከዚህ በተረፈ ሌሎች ምልክቶች ተመሳሳይ ናቸው። የሰውነት መድከም፣ የግርና እጅ መገጣጠሚያዎች ቁርጥማትም ይገጥማል። የቢጫው ወባ መንስኤ ቫይረሱን የተሸከሙ የወባ ትንኞች ሲሆኑ የመደበኛው ወባ መንስኤ ግን ጥገኛ ተዋሲያን ወይንም ፓራሳይት የሚባሉት ናቸው። ብዙ ጊዜ ሰዎች ጉዞ ከማድረጋቸው በፊት የቢጫ ወባ መከላከያ ክትባት የማድረግ ግዴታ አለባቸው። የዚህ ምክንያቱ በሽታው ገዳይ መሆኑ ነው። በመላው ዓለም ላይ እንዳይሰራጭ ማድረግ ያስፈልጋል። ቫይረሱን በውስጡ በያዘ ሰው ሁሉ አካባቢ የወባ ትንኞች ካሉ ከአንድ ሰው ወደ አንድ ሰው ይተላለፋል። ቫይረሱ ከናይጄሪያ ወደ እንግሊዝ፣ ወደ አሜሪካ፣ ወደ ጋናና ሌሎች ሀገራትም ሊተላለፍ ይችላል። በምትከተቡ ጊዜ አካላችሁ ቫይረሱን ወደ ሌላ እንዳያሰራጭ ይከላከላል። ቫይረሱ ወዳለበት ቦታ ጉዞ በምታደርጉበት ጊዜም እናንተም የተጠበቃችሁ ትሆናላችሁ። በበሽታው የማትያዙበት ምክንያት ሰውነታችሁ የመከላከል አቅሙን ስለሚያሳድግ ነው። እኔ ቫይረሱ በከፍተኛ ሁኔታ ወዳለባት ናይጄሪያ በቫይረሱ ሳልጠቃ ለመግባት ሞክሬያለሁ። ዶክተር ያዚድ በሽርን እናመሰግናለን። አሁን ደግሞ ከኮቪድ-19 ጋር ተያያዥ ወደሆኑ ዘገባዎች እንለፍ። በዓለም ዙሪያ የኮቪድ-19 ክትባት እየተሰራጨ ይገኛል። የተለያዩ የአፍሪካ ሀገራትም ክትባቱን በተመለከተ ዘመቻዎች ለመጀመር እየተዘጋጁ ነው። ሲሸልስ በቻይና ሲኖፋርም የተሰራውን ክትባት ለዜጎቿ በመስጠት የመጀመሪያዋ አፍሪካዊት ሀገር ሆናለች። ሴኔጋልም 200 ሺህ የሚሆኑ ቻይና ሰራሽ የሲኖፋርም ክትባት ለመግዛት አቅዳለች። የአፍሪካ ህብረትም ለአሁኑ 270 ሚሊዮን የኮቪድ-19 ክትባት እንደሚቀበል አስታውቋል። በአፍሪካ በኮቪድ-19 እጅግ የተጠቃችው ደቡብ አፍሪካም 1.5 ሚሊዮን የሚሆን ክትባት ከኦክስፎርድ ዩኒቨርሲቲና ከአስትራዜንካ የመድኃኒት ኩባንያ ለመውሰድ የተስማማች ሲሆን የዓለም የጤና ድርጅት ደግሞ 6 ሚሊዮን የኮቫክስ ክትባት ሊሰጣት ተስማምታለች። ኬንያም ለአፍሪካ ከተመደበው ክትባት ውስጥ 11 ሚሊዮን የሚሆነው እንደሚደርሳት ይፋ ሆኗል። የጋናው ፕሬዝዳንት ናና አኩፎ አዶ ለሁሉም የሚበቃ ክትባት ለማግኘት መንግስታቸው እየሰራ መሆኑን ይፋ አድርገዋል። የኮቪድ-19 ክትባት አሜሪካን ጨምሮ በበለጸጉ ሀገራት እየተሰጠ ባለበት በአሁኑ ሰዓት በክትባቱ ዙሪያ ግንዛቤ መፍጠርና በዓለም አቀፍ ደረጃ ያለውን ጥርጣሬ ማስተካከል ራሱን የቻለ ስራ የሚጠይቅ ሆኗል። ይሁንና በዩናይትድ ስቴትስ ቦስተን ክፍለ ግዛት ውስጥ ክትባቱን የተከተቡት ዶክተር ሜሪ ባንዳ ክትባቱ ምንም የሚያጠራጥር ነገር የለውም ይላሉ። I've seen such mortality as a physician. እንደ ህክምና ባለሙያ፣ እንደ ቤተሰብ፣ እንደ ጓደኛ ማለትም ጓደኛዬንም ጨምሮ በኮቪድ-19 ብዙ ሰዎችን ከዙሪያዬ አጥቻለሁ። ሌሎችን በደንብ ለማገልገል ክትባቱን ወስጄ ራሴን መጠበቅ እንዳለብኝ ተሰምቶኛል። እኔ ካልተከተብኩ ቫይረሱን ወደ ሌሎች ብዙ ሰዎች ለማስተላለፍ ያለኝ እድል ከፍተኛ እንደሆነም ነው የሚሰማኝ። ስለዚህ ባለሁበት ሁኔታ ወደ ሌሎች ሰዎች በሽታውን እንዳላስተላልፍ መቆጣጠርና በእውቀቴም ደግሞ ህሙማንን ማገዝና አገልግሎት መስጠት ይኖርብኛል። ይህን ሳደርግ ደግሞ ምቾት ሊሰማኝ ይገባል። ክትባት ያላገኙ የኮቪድ-19 ህሙማንን የሚያገለግሉ የህክምና ባለሙያዎች ከባድ የሆነ ተጋላጭነት ነው ያላቸው።
በኮቪድ-19 የሞቱ ብዙዎችን አውቃለሁ። ለዚህ ትክክለኛው ነገር የሚሆነው ክትባቱን መውሰዱ ነው። ከመከተቤ በፊት ክትባቱ ምን እንደሆነ፣ ምን እንደሚያደርግ ለማወቅ የተለያዩ ጽሑፎችን አንብቤያለሁ። አብዛኞቹ የተሳሳቱ አመለካከቶች የመጡት ክትባቱ ምን እንደሆነ ካለማወቅ ነው። ለምሳሌ እኔ ወሰድኩት የፋይዘሩን ክትባት ነው። ክትባቱ ቦታ ሄደን ወረፋችን ሲደርስ ተከተብን። ከዚያ ለ15 ደቂቃ ያህል እዚያው እንድንቆይ ተደረገ። ይሄ የሚደረገውም ክትባቱ የሰውነት መቆጣት አለያም ሌላ የጎንዮሽ ጉዳት ካለው ውጤቱን ለማየት ነው። ክትባቱ 2 ጊዜ የሚሰጥ ነው። የመጀመሪያውን ከወሰድኩ በኋላ ከ21 ቀን በኋላ ተመልሼ ሁለተኛውን ወሰድኩ። ኮሮና ቫይረስን ካየን በሽታው እጅግ ተዛማችና አደገኛ ነው። ብዙ ሰውም ይገላል። ስለዚህ ይህን ሁሉ ለመከላከል የሚችል ክትባት አልወስድም ማለት እኔ ስህተት ይመስለኛል። ሁለተኛው ነገር ደግሞ ይሄ ክትባት የተሰራው ከቫይረሱ ከተቀነጠበ ቅንጣት አይደለም። ብዙዎች እንደሚያስቡት ክትባቱ ራሱ የኮሮና ቫይረስ የለውምም ደግሞ ለኮሮና ቫይረስ አያጋልጥም። ሌላው ደግሞ ክትባቱ በህዋሳታችን ውስጥ ዘልቆ የሚገባ አይደለም። ስለዚህ የዘረመል ለውጥ አያመጣም። ያ በሚስጥር ይሄን እያደረጉ ነው የተባለ በሐሰት የሚናኝ ወሬ ነው። ስለዚህ የክትባቱን ጥቅም በኮሮና ቫይረስ ከመያዝ አንጻር ስናወዳድረው እጅግ ግዙፍ ጥቅም ነው ያለው። ጎንዮሽ ጉዳት የሚባሉትም ቢሆኑ ቀላልና በቶሎ የሚያልፉ ናቸው። ዶክተር ሜሪ ባንዳ ተሞክሯቸውን ስላጋሩን እናመሰግናለን። አሁን ደግሞ ብዙዎቻችን ከጊዜ ወደ ጊዜ ስለሚያሳስበን ሌላ የጤና ጉዳይ እናንሳ። ውፍረት አካላዊ ተክለቁመናችንና ቅርጻችንን ከማበላሸት አልፎም ለተለያዩ የጤና ችግሮች እያጋለጠን ይገኛል። ብዙዎቻችን እንዲሁ በቀላሉ ከወዳጆቻችን ጋር ክብደቴን እንዴት ልቀንስ እያልን በየግላችን እንመካከራለን። ሌጎስ የሚገኘው ዘጋቢያችን ሳሙኤል ኦካቻ ውፍረትን ለመቀነስ ምን ታደርጋላችሁ ሲል ተመልካቾችን ጠይቋል። Yeah, for one, I try to avoid ውፍረት ለመቀነስ ማታ ምግብ ላለመመገብ ሞክራለሁ። ራሴ ሰውነት ላይ ያየሁት ነገር ምግብ የምበላበት ሰዓት ከመተኛበት ሰዓት ሲርቅ ሰውነት ይቀንሳል። ስለዚህ በጊዜ ምግብን ለመብላት ሞክራለሁ። What I do to lose weight simply ውፍረት ለመቀነስ እግር ኳስ ነው የምጫወተው። ኳስ ተጫዋች ነኝ። ስለዚህ ሁሌም የማደርገውን እንቅስቃሴ አደርጋለሁ። For me to lose weight, I don't eat anyhow. ፍራቴ ለመቀነስ ዳቦና የመሳሰለውን አልበላም። ብዙ ጊዜም ፈሳሽ እየወሰድኩኝ ቆይና ማታ እቤት ስገባ ነው በደንብ አድርጌ የምበላው። Alright, so over time I've learned to do less carbohydrates. ኃይል ሰጪ ከሚባሉ ምግቦች እርቃለሁ። አትክልት መገባለሁ። ከመሸ በኋላ ምግብ አልበላም። በርግጥ በዚህ መልኩ የሚመጣ ለውጥ ጊዜ ይፈጃል። ግን እርግጠኛ የሆነ ለውጥ አለው። ኦካቻርና ተሳታፊዎቹን እናመሰግናለን። የአሜሪካ የጤና ተቋም ሰዎች የተመጣጠነ ምግብ በመመገብ በቋሚነት የአካል ብቃት እንቅስቃሴ በማድረግና ጭንቀትን በመቀነስ ለጤናቸውም ሆነ ለተክለቁመናቸው ተስማሚ የሆነ የክብደት መጠን ላይ መድረስ እንደሚችሉ ይጠቁማል። በአብዛኛው ክብደትን እንድንጨምር የሚያደርጉን ነገሮች አመጋገባችንና የሰውነት እንቅስቃሴ ማነስ ናቸው። ታዲያ አመጋገብን በተመለከተ ኃይልና ሙቀት ሰጪ የሚባሉት እንደ ዳቦ፣ ፓስታ፣ ድንችና ስኳርነት ያላቸው ጣፋጭ ምግቦችን በመቀነስ በመትካቸው እንደ ገብስ፣ አጃ፣ ማሽላና ሩዝ ያሉ ጥራጥሬዎችን መመገብ መልካም እንደሆነ ይመከራል። ለሰውነታችን ተስማሚ የሆነ ጤናማ ፕሮቲንም አሳና ዶሮ በመመገብ ያም ካልሆነ እንደ ባቄላና አቮካዶ ያሉ የአትክልት ፕሮቲኖችን ማዘውተር ይመከራል። ከስጋ ይልቅም ጥቅል ጎመን፣ ቆስጣ፣ ዝኩኒ አዘውትሮ መብላት ለጤንነት እጅግ ተስማሚ ሲሆን በተጨማሪም አላስፈላጊ የሆነ ስብ በሰውነት ውስጥ እንዳይጠራቀም ይከላከልልናል። እንቅስቃሴን በተመለከተም ቢያንስ በሳምንት 3 ሙሉ ሰውነትን የሚያንቀሳቀሱ ሩጫ፣ ኤሮቢክስና ክብደት ማንሳትን የመሳሰሉ የአካል ብቃት እንቅስቃሴዎችን ማዘውተር የሰውነት ቅርጽን ብቻ ሳይሆን ስሜትንም ያሻሽላል። በተለየ ሁኔታ ከባድ የሆነ የውፍረት ችግር ያለባቸው ሰዎች ደግሞ እንቅስቃሴ ከመጀመራቸው በፊት ሐኪም ቢያማክሩ መልካም ነው። ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። በአሜሪካ ድምጽ ተዘጋጅቶ በአሃዱ ሬዲዮና ቴሌቪዥን የሚቀርብላችሁ የኑሮ በጤንነት እዚህ ላይ ተጠናቀቀ።
አስተያየትና ጥያቄዎቻችሁን በፌስቡክ ገጻችን ቪኦኤ አምሃሪክ ላይ ለኑሮ በጤንነት ብላችሁ አድርሱን። ሳስተናግዳችሁ ያመሸሁት ኤደን ገረመው ነኝ። ሳምንት እስከምንገናኝ ሰላም ቆዩ።